አንድ ትልቅ ሰው ነበሩ አሉ። እኚህ ሰው በስተመጨረሻ ዘመናቸው አንድ ትልቅ ነገር ተገለጠላቸውና ለሌላው ትምህርት ይሆን ዘንድ ታሪካቸውን ተናገሩ። ነገሩ እንዲህ ነው። ሰውየው በልጅነት ዘመናቸው በጣም ታላቅ ነገርን ያስባሉ። ይኸውም ዓለምን መቀየር ነበረ። በመሆኑም ዓለምን መቀየር አለብኝ ብለው ተነሱ። ከዚያም ውለው አድረው ሲመለከቱ ዓለም በጣም ትልቅ በመሆኑ አገሬን ብቀይር መልካም ነው ብለው ተነሱ። ከዚያም ውለው አድረው ሲያስቡት አገር ትልቅ ነው፣ ስለዚህም ያለውበትን ክፍለ ግዛት መቀየር አለብኝ አሉ። ከዚያም ይህም አደከማቸውና ያለውበትን አካባቢ ብቀይር ይሻላል አሉ። ይህ ሁሉ ሲሆን እድሜ እየጨመረ ቤተሰብም ተመስርቶ ከእውነታውም እየተማሩ ነው። በኋላም ይህ ሁሉ አይቻልም፣ የራሴን ቤተሰብ ብቻ ብቀይር ትልቅ ነገር አደረግኩኝ ማለት ነው ብለው ቤተሰባቸውን ለመቀየር ቆርጠው ተነሱ። የሚገርመው ነገር ያም አልሆናልና ብዙ ሙከራ አድርገው ጊዜው ካለፈ በኋላ በስተ መጨረሻ መለወጥ የምችለው ራሴን ብቻ ነው አሉ። ይህንን ቀደም ብዬ ባውቅ ኖሮ እውነትም ሌሎችን ላነሳሳ አርአያም ልሆናቸው እችል ነበረ። እኔ ስለወጥ ዓለምም ይለወጣል ብለው ደመደሙ። አዎ እኔ ራሴን ብቻ ነው መቀየር የምችለው። እኔ ስቀየር ዓለም ይቀየራል፣ ሁሉም ነገር በጊዜው ይሆናል አሉ። አንተም አንዴ አድምጠኝ፣ የምክሮች ሁሉ ምክር ልምከር። ፈጣሪህን አመስግን፣ ስላለፈው ብዙም አታሰላስል፣ ስለ ወደፊቱም አብዝተህ አትጨነቅ። ከዚህ ይልቅ ዛሬን ጠበቅ አድርግ። ምክንያቱም አንዳንዶች በለጋ ዕድሜያቸው ስኬት አናት ላይ ይፈናጠጡና በጉልምስና ዕድሜያቸው መጀመሪያ ላይ የምድር ዘመናቸው ያከትማል። ሌሎች ደግሞ በጉልምስና ዕድሜያቸው ላይ የላባቸውን ጣፋጭ ፍሬ መብላት ጀምረው ከጃጁ በኋላ ሞት ይጎበኛቸዋል። አንዳንዶች እስካሁን አላገቡም፣ ሌሎች ደግሞ በትዳር ተጣምረዋል። ኦባማ በ55 ዓመቱ ጡረታ ሲወጣ፣ ትራምፕ ግን በ70 ዓመት ዕድሜው ፕሬዝዳንሲውን ጀመረ። ምናልባት ዘወትር የምታያቸው ባልንጀሮችህ ወይም ሌሎች ሰዎች ከአንተ በጣም ፈጥነው እየተጓዙ መስሎክ ሊሆን ይችላል። ምናልባት ሌሎች ደግሞ ከአንተ ወደ ኋላ የቀሩ እንደሆኑ አድርገህ ተገንዝበ ይሆናል። ነገር ግን እንደዛ አይደለም። ሁሉም የሚጓዘው በራሱ የጊዜ ምህዋር ውስጥ ነው። ስለዚህ ተቀደምኩኝ ብለህ እንዳትመቀኝ፣ የቀደምክ መስሎህም ሌሎችን አታንቋሽ። ሕይወት ትክክለኛ ጊዜና አጋጣሚን ተጠቅሞ በተገቢው ሁኔታ መንቀሳቀስ መሆኑን ልብ በልና ዘና በል። ማዝገም በሚገባ ጊዜ መሮጥ ትርፉ መቅደም ሳይሆን ድካም ነው። መሮጥ በሚገባ ጊዜ መንቀርፈፍ አላዋቂነት እንደሆነ ሁሉ እመነኝ፣ አንተ አላረፈድክም ወይም አልፈጠንክም። አንተ ያለኸው በራስህ የሕይወት ጊዜ ቀመር ውስጥ ነው። ስለዚህ ፈጠንኩኝ ብለህ እንዳትኩራራ፣ ዘገየው ብለህም ልብህ እንዳይወድቅ። በአጠቃላይ ዓለምን መቀየር ሲያስቡ እንደነበሩት እነዚያ ትልቅ ሰውዬ ሌላውን ለመቀየር ማሰብ ተዉና በራሳችሁ የጊዜ ሰሌዳ፣ በራሳችሁ ፍጥነት ከትላንት ዛሬ ራሳችሁን ለማሻሻል ሞክሩ። ሕይወታችሁ ላይ የደበራችሁን ነገር ለመቀየር ከራሳችሁ ጋር ታገሉ። ትክክለኛ ማሸነፍ ራስን በራስ ጊዜ ማሸነፍ ነው። ስላዳመጣችሁኝ አመሰግናለሁ። ቻው።